የአማራ ክልልን ለአምስት ዓመታት በርዕሰ መስተዳድርነት የመሩት አቶ ገዱ አንዳርጋቸው ፓርቲያቸው አዴፓና የክልሉ ብሔራዊ ምክር ቤት ያቀረቡትን የመልቀቂያ ጥያቄ መቀበላቸውን ተከትሎ በምትካቸው ዶክተር አምባቸው መኮንንን የተካ ሲሆን ለሽኝት በተዘጋጀው የራት ፕሮግራም ነው የክብር ሜዳሊያ የተበረከተላቸው። የወርቅ ሜዳሊያ ነው የሚሸለሙት። በፕሮግራሙ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ገዱ አንዳርጋቸው በስራቸው ውጤትን ያስመዘገቡና በሀገሪቱ ለተጀመረው ለውጥ ግንባር ቀደም የነበሩ ለክልሉ ተጠቃሚነት ሙሉ ጊዜያቸውን የሰጡ በመሆኑ በህዝብ አመኔታ የተጣለባቸው መሪ ናቸው ብለዋል። እንደ ገዱ ደረታችን ነፍተን በክብር ማስረከብ እንዲሆንልን ሰላምን፣ ፍቅርን፣ አንድነትን በየዕለቱ ለህሊናችን ተገዥ እየሆን መስራት ይኖርብናል። ስልጣን ስለያዝን ጦርነት፣ ሽብር፣ መክፋትን ብንዘራ ስንወርድ ለእኛም ጸጸት፣ ለትውልድም ቁስል ይሆናል። የአማራ ዴሞክራሲያዊ ፓርቲ አዴፓ ሊቀመንበርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በበኩላቸው በሰላም ጊዜ የልማት አቅም፣ በጦርነት ጊዜ ሙሉ ወታደር በመሆን የዘመናት ታሪክ ሰሪውን የአማራ ህዝብ በተወሳሰበ የፖለቲካ ወቅት በብስለት የመሩ የለውጥ መሪ ሲሉ ገልጸዋቸዋል። ሀገራዊ የለውጥ እንቅስቃሴውም ወደዚህ ደረጃ እንዲሻገር ከሌሎች የስራ ባልደረቦቹ ጋር በመሆን ከሌሎች የለውጥ ኃይሎች ጋርም በመሆን በታሪክ ከፍታ የሚመዘገብ ሚና እየተጫወተ ነው። በዚህ ደረጃ የገዱ አሻራዎች በአማራ ክልል እና በሀገር አቀፍ ደረጃ ትልቅ ቦታ የሚቀመጡ ናቸው። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አያይዘውም የትግል ከፍታ የሚለካው በትናንሽ ተግባራትና በወቅታዊ ስሜቶች ሳይሆን ዘመን በሚሻገር መርህ ላይ ተመስርቶ የሀገርን ክብር በማስጠበቅና አብሮነትን በሚያጠናክር መልኩ የህዝብና የሀገርን ታሪክ የሚመጥን ስራ በመስራት ነው ብለዋል። የአማራ ህዝብ ክፉና ደጉን አልፎ ከደረሰበት የለውጥ ምዕራፍ ተስፋው እንዲከስም፣ ሰላሙ እንዲጠፋ፣ እድገቱን እንዲኮላሽ እንዲሁም የግጭት አምባ ሆኖ እንዲዘልቅ ዛሬም የጥፋት ግሶች በተለያየ መልክ ይስተዋላሉ። ይህንንም እንደ ሰሜን ተራሮች ከፍ ብሎ እንደ አባይና ጣና ረጋ ብሎ እንደ ላስታ አለት ጽኑ ሆኖ ከሚመጥነው ጋር ታግሎ የሚመጥን ውጤት እያስመዘገበ መጓዝ ይጠበቅበታል። የትግላችን ከፍታ የሚለካው በትንንሽ ተግባራት በጊዜያዊ ብሶቶችና ስሜቶች ሳይሆን በመርህ ላይ ቆመን የክልላችንና የሀገራችንን ክብር ለማስጠበቅ የሚያስችለን የአሸናፊነት እርካብ ላይ በመውጣት ነው። የክብር ሜዳሊያ የተበረከተላቸው አቶ ገዱ አንዳርጋቸው በመሪነት ዘመናቸው የህብረተሰቡን ተጠቃሚነት ለማረጋገጥ የቻሉትን ሁሉ ማድረጋቸውን ገልጸው ተተኪያቸው ዶክተር አምባቸው መኮንን ህዝቡን ከጎናቸው በማድረግ ለውጡን እንደሚያስቀጥሉ ያላቸውን እምነት ገልጸዋል። እኔ ውጤታማ እንደሆን ብዙ እገዛ አድርገውልኝ ይሄ እገዛ ብዙ ነገሮችን ምናልባትም ለመንካት የሚያስፈሩትን ነገሮች እንድነካካ ደፋር የሆነ አቋም እንድወስድ ያደርገኝ ነበርና በቀናነትና በልበ ሙሉነት ሊደግፋቸው ሊደግፈን የሚችል ነውና ህዝቡን በማክበር በሀቀኝነት እንዲሰሩ ዶክተር አምባቸውን አደራ ለማለት ፈልጋለሁ። በምስጋናና የሽኝት ፕሮግራሙ ላይ የፌዴራልና የክልል ከፍተኛ ባለስልጣናትና የህዝብ ተወካዮች ምክር ቤት አባላት ተገኝተዋል። ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሂል ፍሬው።